በሽት ልጅ ወደዚህ ወደ ኪነጥበብ የገባበት ጊዜና ወቅቱን እንደታስተውሰዋለህ መቼ እንደጀመረ? ያው እንግዲህ አንድ የጥበብ ሰው ወይ ደግሞ የአርት ሰው ወደ ሙዚቃው ዓለም ሲገባ መጀመሪያ ይፈጠራል ለዛ ነገር እና አንዳንዴ ወይ ለዛ ነገር አትታደልና ዓለም እንግዲህ ትሄድ ይሆናል። ግን እንዳጋጣሚ እኔ ነጥላውን ከሰሰ ድሮ በሚዘፍኑ ዘፈን በቴሌቪዥን ሳይ ከበረጂ ሰው አላስተኛም ነበር ከልከን ቤት እሺ። በኋላ እንግዲህ ያደረ በትምህርት ቤት እና በሌላ ቦታ ያደረ አሁን እንግዲህ ሙሉ ለሙሉ ገብቼበታለሁ። አዎ ነው ቴዲ እንግዲህ አንተ አብዛኞቹ የሙዚቃ አድማጮች በፖስተርም ላይ ይሁን በካሴት ከበር ላይ ግጥም ቴዎድሮስ ካሳሁን ዜማ እንደዚህ የተባለ በብዛት ስምህ ወጥቷል። በኋላ እንደገና በዚሁ መጣህ ደግሞ ግጥምና ዜማ ትሰራለህ። ለነማን ነው እስካሁን ድረስ ያንተ ድምጾች የሰሩ ድምጻዎች እንደማን ናቸው ዘፈኖች በጥቂቱ እንደው? በመጀመሪያ እኔ ዘፋኝ መሆን ነበር በጣም የምፈልገው። እግዚአብሔር ይመስገን ያው እንግዲህ አሁን መስመሩን ይዟል ይመስለኛል። እና ዜማና ግጥም ለራሴ ነበር ማዘጋጀው። በኋላ እንዳጋጣሚ ለመጀመሪያ ጊዜ ለዳዊት መለሰ ሂልተን ሆቴል በሌላ ስራ ላይ ተገናኝተን እንዳጋጣሚ ስራ ላይ ሲለኝ ካዘጋጀሁት ላይ አንዱን ሰጠሁት። ከዛ እንግዲህ ላፎንቴኖች ደግሞ እንደዚሁ ጠየቁኝ ሰጠኋቸው። ከዛ ዜማና ግጥም ደራሲ የሚለው እየቀደመ መጣ። አሁን አይ እንግዲህ ድምፃዊነቱም እስቲ ያልኩና ማለት ምድር ዜማዎች ስለለ ለዳዊት የሰጠው ዜማ የትኛው ነው? ውቤ ከረሜላ የሚል ሀውስ ቤት የሆነ ዘፈን በአይነቱም ትንሽ ሰባት ድምፅ የሚባለው የፈረንጆቹ አይነት ነው። የእኛም ደግሞ አምስት ድምፅ አለበት። ሁለቱ አንድ ላይ ተቀናጅቶ ነው እና ውቤ ከረሜላ በሚል ማሲንቆ ምናምን ያለበት ዘፈን። የላፎንቴኖች እንግዲህ ከአሁኑ ክራቸው በአብዛኛው የኔ ነው ብዬ ይመስለኛል። ከስድስት በላይ ስራዎች አሉት ግጥምና ዜማ ናቸው። ካቦ የሚለውን ሪሚክስ ጀምሮ ላስት የር ልዩ ክብር ነበረን እነሱም ይወዷት ነበር እነታደለ ያን አይዲያ መጡት። በዚህ መንገድ እኔ ደግሞ አዘጋጀሁት። እሺ አሁን ያው ለራስህ ተሰራቸው የነበሩትን ነገሮች ነው ለጓደኞችህ ሰጥተህ ወደ መድረክ ያወጣቸው። አሁን ደግሞ ያው ራስህን ይዘህ እየወጣ ነው በድምጻዊነት ነው ለዛሬ አንተነትህ እንደ ባለ ሁለታይ ናቸው የምትላቸው እነማን ነው የምታመሰግናቸው ሰዎች አሉ? መቼም እኔ በእኔ በህይወቴ ውስጥ ብዙ የማመሰግናቸው ሰዎች አሉ በሙዚቃ ህይወቴ ማለት ነው። በመጀመሪያ የአክሱማዊት ባንድ አባላትና ዳዊት ጽጌን ጨምሮ እንዲሁም ዳዊት መለሰ አሁን ላለሁበት የሙዚቃ ሁኔታ ብዙ በር የከፈተልኝ እሱ ነው። እንዲሁም መጀመሪያ ህፃን ጩጬ በማልበዝ ጩጬ በጣም ጩጬ እያለሁ ግጥምና ዜማ አዘጋጅቼ ዝም ብዬ ስል አዳነች ወልደ ገብርኤል የምትባል አንድ ሴት ነበረች ወይዘሮ አዳነች ወልደ ገብርኤል እሷ የመጀመሪያ ምልክቴን ያየችልኝ እሷ ናት። ብዙ ጊዜ ነጮች የሲዲ አልበማቸው ላይ ካያችሁ ዘፋኞች ሲናገሩ መጀመሪያ ችሎታዬን ያየልኝ ሰው አመሰግናለሁ ይላል እና በኋላ ሰው ከከበበ ወዲህ አይደለም የመጀመሪያው ሰው እሷ ናትና በጣም እሷን ላመሰግን እወዳለሁ። እንደዚሁም ሚፍታህ ጀማል የሚባል ልጅ አለ እንዲሁም የቅርብ ጓደኞቼ በማገባቸው እያስገባው ግጥም ሁሉ እየሞከሩ አሉ እንግዲህ አንዳንዶች እና እነሱ አሉ። እንዲሁም የካሊብሶ ሆቴል ባለቤት አቶ ጸጋይ አብሶ እነዚህን ላመሰግን እወዳለሁ። ሌሎችም አሉ። አዎ ኤክስፕሬስ ባንድ በተለይ መጀመሪያ ውጪ ያደርኩበት ባንድ እሱ ነው። ከቤት አባቴ ትንሽ ወደ ሙዚቃ ነው ህይወት እንዲገባ ብዙም ደስተኛ አልነበረም እና ፋሲካ ሌሊት ነበር ሁሌ ውጭ ማድረው ለመጀመሪያ ጊዜ እንግዲህ ይቅርታ አድርጉልኝ አልጋ ውስጥ ትራስ ምናምን አስተኝቼ ላይን ክለብ የሚባል ቤት ነበር የዛሬ ሶስት ዓመት እሷን የጀመርኩት
ሳይድ ነው ነው ይቅርታ እንዴት ነው ላባቴ ለዩ ፍቅር አለኝ ከዚህ በላይ መናገር አልችልም ይሄ ነው እሺ ወደ ሌላው ጥያቄ ልግባ ቴዲ ሌላው እስኪ ጉድ ሰራችኝ ነው ጉድ ሰራችኝ የሚል አንድ ስራ አለና ስለዚህ ለሚለው ስራ ጉድ ሰራችኝ ስለሚለው ሲያጫውት በዚህ አጋጣሚ እንግዲህ ጉድ ሰራችኝ የሚለው ዘፈን እዚህ ኢትዮጵያ ቴሌቪዥን መጥቼ ስቀረጽ ለሙስሊም በዓል ነበረ ኤደን ትባላለች ፕሮግራመር ያብሰምቻችሁ ታቃታላችሁ ባለፈው ባይተወር ነኝ ያልክ አሁን ደግሞ ጉድ ሰራችኝ እንዴት ነው ጉድ ይሰራዋል ብዙ ጊዜ አለችኝ ብዙ ሰው የሚጠብቀው መልስ በሌሎችም ህይወት የሚደርስ ነገር ነው ዘፋኝ የሚዘፍነው በእኔ ላይ ደርስ ይችላል ይሄ ትክክለኛ መልስ ነው ሁላችንም እንስማማበታለን ግን በጊዜው ያ ነገር ሲሪየስ የሆነ ቃለ ምልልስ አልነበረም በዓሉን በማስመልከት ለየት ያለ ጨዋታ ለመፍጠር ነበር የሷም ሀሳብ ስለዚህ ቀልድ ደግሞ ሲባል የማይጠብቀውን ነገር ማለት ነው አይደለ አብዛኞቻችን እናቃለን ኤና ዘድን ቦታ ስናቀያይራቸው ቀልድ ይሆናል ስለዚህ ጉድ ሰራችኝ ለምን አልክዝን እንደዚህ እንደዚህ ነው ብዬ ከማስረዳት ጫውታ ለመፍጠር እኔ ነኝ ጉድ መሰራቸው ሲባል ሁሉም ድንግጥ ያለ በተለይ እናንተ ተወሩ በጣም ትረጋግጡ ነው እና ብዙ ያልተረዱኝም ሰዎች ካሉ እንግዲህ እንዲረዱኝ ነው እንትም ብለው ይቅርታ የሚባለው ደግሞ በጭም ከውስጡ ሰው ላለው ነገር ነው እንደ ይቅርታም ሳይሆን ይሄ ነው መልክቱ አንድ መልክ ነው ያለው ጉድ የሚሰራበት ጊዜ አይደለም አሁን ጥሩ ጊዜ እንዳልሆነ ሁላችንም እናቃለን እና ሴት እህቶቼን ደግሞ በጣም ነው የምወዳቸው ሔዋን እንደ አዛሚድ ዘፈን አልሰማችሁ አለግራ ጎንዴ መኖር አልችልም እና በጣም ክብር አለኝ አገር በእናት ነው የሚጠራው አገር በሴት ይሰየማል ስለዚህ ያን አልተረዱ ሰዎች በዚህ አጋጣሚ እንደው ለመንገር ፈልጋለሁ አመሰግናለሁ እርግጠኛ ነኝ አንድ አጋጣሚ አለኝ እንደው በዚህ አጋጣሚ ያን ባልኩኝ ማግስት እንደ አጋጣሚ ካቴድራ ትምህርት ቤት አካባቢ ተለቀዋል መሰለኝ ከፓፕሬሽ የሆነ ቃገስቼ አንድ አሮጌ ወልስ ነበረች እኔ ሶስት ሆኜ ዞር ስል አዩ ሴቶች ደሞዚ ውስጥ ሆነው ጉድ ምሰራው አለኝ እሺ ቴዲ ቅድም ማለት ወደ ላጅ አባትህ ወደ ሙዚቃው እንድትገፋ ብዙ ድጋፍ አይደማን ነው ብዙ ደስተኛ አልነበሩም እና ጠፍተህ የሚሄድከው ወደ ሙዚቃው በዛ ምክንያት እንደሆነ ነው የገለጽከው አባት በምን ሙያ ላይስ ያሉ ነበሩ እንግዲህ አሁን በእኛ ትውልድ ያለው ሰው ብዙም ላያውቀው ይችላል አባቴን ቀደም ያሉ ሰዎች ወይ ደግሞ ቅርብ ጊዜ ሬዲዮ ተከታታይ የነበረ ሰው የፖሊስ ሬዲዮ ጋዜጠኛ ነው ካሳሁን ግርማ ይባላል እና በጣም ለአባቴ ልዩ ፍቅር አለኝ በጣም ነው የምወደው በጣም ይደኛል እና እንደ አጋጣሚ ሆኖ የዛሬ አመት ገደማ መስከረም ላይ በህይወቱ አልፏል በህይወቴ እንግዲህ በጣም ትልቅ የምለው ሀዘን የማውቀው ነገር ይሄ ነው እሺ እንደው በአርቲስትነት በፍቅር ህይወት ላይ የፈጠረው ችግር አለ ልችም እኔ እንግዲህ ብዙ ሰው ወደ እኔ ይጠራጠራል ጩጬ ነኝ ነገሩ ጓደኛ ለመያዝ የሴት ጓደኛ ጥሩ ጊዜ ነው አሁን 25 አመት ማለት እንደውም ከጎርምስና ጊዜ ጀምሮ ያ ጊዜ አለ ግን በፍቅር ያን ያህል ሰፊ ህይወት የለኝም ገና ነው ፍቅር ትክክለኛ ፍቅር ደግሞ በኑሮም በምንም በህይወት ለምሳው ሲዳብር ፍቅር የሚባለውን ነገር ያገኛል አሁን ጎርምሳ ላይ ገና ብዙ ነገር ያምረኛ ያሉናምን እና ብዙ አላጋጠመኝም ያን ያህል ሲሪየስ የሆነ ነገር እጅግ በጣም ነው የማመሰግነው ቴዲ በሌላ ጊዜ እንዲሁ በማደርገው ጥሪ መቼም ድጋሚ እንግዳ የሆነ እንደምትመጣ እርግጠኛ ነኝ አመሰግናለሁ Thank you.